ሰላም እንዴት ናችሁ ቤተሰቦች? ሰላም ነው አለን። እንዴት ናችሁልኝ? ዛሬ ያው ምሳሌያዊ አነጋገር ይዤላችሁ ቀርብ ያለው በእንግሊዝኛው ፕሮቨርብ የሚለው ማለት ነው። ስለዚህ ምሳሌያዊ አነጋገር በእንግሊዝኛ አንዳንድ የአማርኛ ምሳሌያዊ አነጋገሮች አሉ አይደል? በእንግሊዝኛ ምን እንደሆነ እናያለን ማለት ነው። አንደኛ ታሞ ከመማቀቅ አስቀድሞ መጠንቀቅ በእንግሊዝኛው ምን ይባላል? እስቲ አስቡ። መልሱ ምን ይሆናል? Prevention is better than cure. Prevention is better than cure. ታሞ ከመማቀቅ አስቀድሞ መጠንቀቅ። ያው ምሳሌያዊ አነጋገር ስለሆነ Prevention is better than cure. ታሞ ከመማቀቅ አስቀድሞ መጠንቀቅ በእንግሊዝኛ ይሄ ይመስላል ማለት ነው። ወደ ቀጣይ ደግሞ እንሄዳለን። ሁለተኛ እሺ፣ በአንድ እጅ ማጨብጨብ አይቻልም በእንግሊዝኛ ምን ይመስላችኋል? እስቲ አስቡበት። በአንድ እጅ ማጨብጨብ አይቻልም። ቀጥታ አይተረጎም። ምሳሌ አነጋገሮች ለምሳሌ ኢን ዋን ሃንድ ዶንት ክላፕ ምናምን አይባልም። ሶ እንግሊዘኛው የራሱ የሆነ ምሳሌ አነጋገር አለው ማለት ነው። ሶ በአማርኛው በአንድ እጅ ማጨብጨብ አይቻልም፣ በእንግሊዘኛው ደግሞ ምን ይባላል የሚለውን አስቡበት። መልሱ ምን ይሆናል? an empty bag will not stand upright. an empty bag will not stand upright። ያው ቀጥታ ስንተረጉመው ባዶ ቦርሳ አይቆምም ለማለት ነው፣ እቃ ካልተከተተበት። ሶ ሁለቱም ያስፈልጋል፣ እቃውም ቦርሳውም ያስፈልጋል ማለት ነው። ያም ማለት አንድ ሰው ብቻውን ምንም ማድረግ አይችልም ማለት ነው። በአንድ እጅ ማጨብጨብ አይቻልም፣ የሆነ ኃይል አንድነት ኃይል ነው የሚለውን ነው የሚገልጽልን ማለት ነው። ስለዚህ an empty bag will not stand upright፣ በአንድ እጅ ማጨብጨብ አይቻልም ማለት እንችላለን ማለት ነው። ሶስተኛ ስራ የፈታ አእምሮ የተንኮል መጠንሰሻ ነው። ስራ የፈታ አእምሮ የተንኮል መጠንሰሻ ነው በእንግሊዝኛ ምን ይመስላችኋል? እስቲ አስቡበት። 10 ሰከንድ ሰጣችሁ። ስራ የፈታ አእምሮ የተንኮል መጠንሰሻ ነው በእንግሊዝኛ ምን ይመስላችኋል? እያሰባችሁ ስራ የፈታ ማለት አይድል ማለት ነው። አእምሮ ማይንድ ነው። ሶ መልሱ ምን ይሆናል? an idle mind is the devil's workshop. an idle mind is the devil's workshop። ስራ የፈታ አእምሮ የተንኮል መጠንሰሻ ነው በእንግሊዝኛ an idle mind is the devil's workshop ብለን እንይዛለን ማለት ነው። ሶ በዚህ መሰረት ይቀልልናል። እነዚህ የእንግሊዝኛ የአማርኛን አባባሎች በእንግሊዝኛ አቻቸውን ይሄ ይመስላሉ ማለት ነው። ወደ ቀጣይ እንሄዳለን። አራተኛ የረጋ ወተት ቂቤ ይወጣዋል። የረጋ ወተት ቂቤ ይወጣዋል ይባላል በአማርኛ አይደል? በእንግሊዝኛው ምን ይመስላችኋል? እስቲ አስቡበት። 10 ሰከንድ ሰጠዋችሁ። የረጋ ወተት ቂቤ ይወጣዋል። 9 8 7 6 አስቡበት። መልሱ ምንድነው? a rolling stone gathers no moss። a rolling stone gathers no moss። የረጋ ወተት ቂቤ ይወጣዋል። a rolling stone gathers no moss። ስለዚህ መረጋጋት አለበት ነው። ጀስት የረጋ ወተት ቂቤ ይወጣዋል። መቻኮል ምንም አይጠቅም እንደማለት ነው። ሶ በእንግሊዝኛው አቻ ምን ይሆናል? የረጋ ወተት ቂቤ ይወጣዋል ለማለት ከፈለግን a rolling stone gathers no moss ማለት እንችላለን ማለት ነው። ወደ ቀጣይ እንሄዳለን። ወደ አምስተኛ እንሄዳለን። አምስተኛ በሰፈሩት ቁና መሰፈር አይቀርም። በሰፈሩት ቁና መሰፈር አይቀርም። ሶ ይሄ የእንግሊዝኛ አቻው ምን ይሆናል? ምን ይመስላችኋል? አስቡበት። 10 ሰከንድ ሰጠዋችሁ፣ አስቡበት። በሰፈሩት ቁና መሰፈር አይቀርም የሚለው የእንግሊዝኛው አቻ ምሳሌያዊ አነጋገር ወይም ፕሮቨርብ ምን ነው? ምንድነው ተብላችሁ ተጠየቁ ምን ተመልሳላችሁ? አስቡበት። መልሱ ምን ይሆናል?
አስ ዩ ሜክ ዩር ቤድ ሶ ዩ መስት ላይ ኦን ኢት። ያው አልጋህን ስትሰራ ስታነጥፍ አንተም እንደምታርፍበት እወቅ እንደማለት ነው። ሶ በሰፈሩት ቁና መሰፈር አይቀርም ለማለት አስ ዩ ሜክ ዩር ቤድ ሶ ዩ መስት ላይ ኦን ኢት እንላለን ማለት ነው። አስ ዩ ሜክ ዩር ቤድ ሶ ዩ መስት ላይ ኦን ኢት። አስ ዩ ሜክ ዩር ቤድ ሶ ዩ መስት ላይ ኦን ኢት። በሰፈሩት ቁና መሰፈር አይቀርም። ይሄ ይመስላል። ወደ ስድስተኛው እንሄዳለን። ስድስተኛ የሚናከስ ውሻ አይጮህም ወይም ሙያ በልብ ነው። የሚናከስ ውሻ አይጮህም ወይም ሙያ በልብ ነው። የእንግሊዝኛዎቻው ምን ይመስላችኋል? ሞክሩ እያሰባችሁ። የሚናከስ ውሻ አይጮህም ወይም ሙያ በልብ ነው። በእንግሊዝኛ ምን ይመስላችኋል? አስቡ። 5 ሰከንድ ሰጠዋችሁ። መልስ a barking dog seldom bites። a barking dog seldom bites። የሚናከስ ውሻ አይጮህም ወይም ሙያ በልብ ነው ለማለት a barking dog seldom bites። seldom ማለት ያው never አሉ ቃሎች ሶሊ ኦንሊ ሴልደም ምናምን ኔጌቲቭ ነገር ናቸው። ዜሮ እንደማለት ነው። ሶ ኔቨርም እንደማለት ነው። ሶ መቼም አይናከስም ለማለት ነው። a barking dog seldom bites። የሚናከስ ውሻ አይጮህም ሙያ በልብ ነው እንደማለት። በእንግሊዝኛ a barking dog seldom bites or never bites እንላለን ማለት ነው። 7ኛ የሌባን ጠበቃ አደባልቀህ ውቃ ወይም የአማርኛው ሌላም ተመሳሳይ አባባል አለው። ከኑግ የተገኘን ሰሊጥ አብረህ ውቀጥ። ሁለቱም ተመሳሳይ ናቸው አባባላቸው ማለት ነው። ስለዚህ በእንግሊዝኛው አቻቸው ምን ይመስላል? የሌባን ጠበቃ አደባልቀህ ውቃ ወይም ከኑግ የተገኘን ሰሊጥ አብረህ ውቀጥ። መልሱ ምን ይሆናል? all is grist that comes to the mill። all is grist that comes to the mill ወይም all is fish that comes to the nest። ያው ወደ መረቡ የሚመጣው በሙሉ አሳ ነው። ስለዚህ አስገባ ነው። የሌባን ጠበቃ አደባልቀው ውቃ የሚባለው ከሌባው ጋር የተገኘን ሰው የተባበረ ሰው እዛው ምቱት እንደማለት ነው። ስለዚህ በዚህ መሰረት በእንግሊዝኛው አቻው ምን ይሆናል? all is fish that comes to the nest ብለን መግለጽ እንችላለን ማለት ነው በእንግሊዝኛ። 8ኛ ዘመድ ከዘመዱ አህያ ካመዱ። ዘመድ ከዘመዱ አህያ ካመዱ በእንግሊዝኛ ምን ይመስላችኋል? አስቡበት። 9 8 7 6 5 4 3 2 1 መልሱን እናያለን ማለት ነው። ዘመድ ከዘመዱ አህያ ካመዱ ምን ይሆናል? የእንግሊዝኛቸው birds of the same feather flock together። birds of the same feather flock together ያው አንድ አይነት ክንፍ ያላቸው እንትኖች አብረው ይሄዳሉ ማለት ነው። ወፎች ፍሎክ ቱጌዘር አብረው እንትን ይላሉ ይበራሉ ማለት ነው። ዘመድ ከዘመዱ አህያ ካመዱም ተመሳሳይ ነው፣ እንደዛ ነው ማለት ነው። በእንግሊዝኛ birds of the same feather flock together ማለት እንችላለን ማለት ነው። 9ኛ ብዙ እውቀትም ገንዘብም የሌለው ሰው ጉራው ይበዛል። ብዙ እውቀትም ወይም ገንዘብም የሌለው ሰው ጉራው ይበዛል። በእንግሊዝኛ ምን ይመስላችኋል? እስቲ አስባችሁ ሰምታችሁ አታውቁም? አንኤምፒቲ ወይም ሊትል ኖሌጅ ምናምን ሲባል መልሱ ሙሉ ምን ይመስላል? አስቡበት። ብዙ እውቀትም ወይም ገንዘብም የሌለው ሰው ጉራው ይበዛል። በእንግሊዝኛቸው ምን ይመስላችኋል? መልሱ empty vessels make the most noise። empty vessels make the most noise። የእንግሊዝኛቸው ይሄ ይመስላል ማለት ነው። ብዙ እውቀትም ወይም ገንዘብም የሌለው ሰው ጉራ ይበዛል ለማለት empty vessels make the most noise ብለን በእንግሊዝኛ መግለጽ እንችላለን ማለት ነው። እስካሁን 9 አባባሎች ወይም ምሳሌ አነጋገሮች አይተናል፣ ፕሮቨርቦች። ወደ መጨረሻው ስንሄድ 10ኛው
አቅምን ማወቅ ከራስ ጋር መታረቅ የሚባል በአማርኛ አባባል አለ። የእንግሊዝኛው አቻው ምን ይመስላችኋል? አስቡበት። አቅምን ማወቅ ከራስ ጋር መታረቅ፣ የእንግሊዝኛው አቻው ፍቺ ምን ይመስላችኋል? እያሰባችሁ አቅምን ማወቅ ከራስ ጋር መታረቅ በእንግሊዝኛ አቅምን ማወቅ ከራስ ጋር መታረቅ የእንግሊዝኛ አቻው ምንድነው? Enough is as good as a feast. Enough is as good as a feast. አቅምን ማወቅ ከራስ ጋር መታረቅ ለማለት enough is as good as a feast እንላለን ማለት ነው። ይሄ ያው የዛሬ ትምህርት እነዚህ 10 ምሳሌያዊ አነጋገሮች ወይም በእንግሊዝኛ ፕሮቨርቦች ያው የአማርኛና የእንግሊዝኛ አቻ አይተናል ማለት ነው። በቀጣይም ሌሎች ትምህርቶች አቀርብላችኋለሁ። የዛሬው ትምህርት ይሄ ይመስላል። አዲስ ከሆናችሁ ሰብስክራይብ እያደረጋችሁ ቤተሰቦች ደግሞ ላይክ ማድረግ እንዳትረሱ። ስላዳመጣችሁኝ አመሰግናለሁ። እወዳችኋለሁ። ባይ ባይ። ይመቻችሁ።